እንደ መጽሐፍ ቅዱስ ትእዛዛት መኖር ለሚፈልጉ ሰዎች መሠረታዊው ጥያቄ የሳምንቱ የመጀመሪያ ቀን ማለት የትኛው ነው እስከ ሰባት ስን ቁጥር አቆጣጠራችን የሚጀምረው የት ላይ ነው እንዴትስ ነው እውነተኛዋን ሰባተኛ ቀን ማወቅ የምንችለው ፈጣሪ በመጀመሪያ የፀሐይንና የጨረቃን እንቅስቃሴ የወሰነው ጊዜን እንድለካበት ነው ለመሆኑ የቀን ወይም የዘመን አቆጣጠር ሲባል ምንድን ነው እንዴትስ ነው የሚሰራው ኢትዮጵያ የራሷ የዘመን አቆጣጠር ስርዓት አላትን ከሆነስ የሚቆጥረው በጨረቃ ነው ወይስ በፀሐይ ወይስ ሌላ ዘዴ አለው! በዚህና በተያያዥ ጥያቄዎች ዙሪያ የባሕራ ሐሳብ መምህሩ የሚያስተምሩንን እየጠየቅን እንከታተል በቅድሚያ ግን የእግዚአብሔር ቃል እንዲህ ይላል እግዚአብሔርም አለ በምድር ላይ ያበሩ ዘንድ በቀንና በሌሊትም ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ ለምልክቶች ለዘመናት ለዕለታት ለዓመታትም ይሁኑ እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ ትልቁ ብርሃን ቀንን እንዲመግብ ትንሹ ብርሃንም ከከዋክብት ጋር ሌሊትን እንዲመግብ አደረገ እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው ማልትንና ሌሊትንም እንዲመግቡ በማልትና በሌሊትም መካከል እንዲለዩ እግዚአብሔርም ያ መልካም እንደሆነ አየ ማታም ሆነ ጠዋትም ሆነ አራተኛም ቀን ሆነ እቺ ለፎክሎር ጥናት እንዴት ጥሩ መሰለች ስምንት ዓመት በኋላ ሰማን አለ እንዴ እንግዲህ እንግዲህ ኢትዮጵያ ኮ ከህገ ወንጌሉ በፊት ህገወሪቱ ነበረ ግንኙነት ነበረ እንዴት ይሆናል እንዴ እሱ ብቻ አይደለም እኮ እንዴት ነው የሰባት ዓመት ልዩነት ሲመጣው ሲባል አይ አዳምና ሔዋን ገነት ሰባት ዓመት ቆይተው ወጡ እኛ ከዛ አንድ ብለን ቆጠርን ከወጡበት ምዕራቦቹ ደግሞ አንድ ከገባበት ስለቆጠሩ ልዩነት መጣ አለ ይችም ከፎክሎር አንጻር እናያታል እየተባለ እየተባለ እንዴት ነው እዚህ ጋር እዚህ ጋር የሚጣረስ ነገር አለ እሱ አይደለም የዘመን አቆጣጠር እኮ በአመተ ምህረት በአመተ ስጋዊ የመቁጠሩ ነገር እኮ በኋላ የመጣ ነገር ነው ወዲያው እኮ የካሌንደር ሲስተም እኮ አይደለም የመጣው እኮ ለምሳሌ በሮማውያን ሮም የተመሰረተችበትን መሰረት አድርገው ነው ሲይዞ የነበሩት እኛ ላይ ደግሞ የአመተ ዓለምን አቆጣጠር በጽሁፋችን ላይ ይዘን የቆየንበት ነው ታሪካዊ መነሻን ይዘን የምንቆጥርበት ነው ስለዚህ ምንድን አሉን ምሰሶዎች አሉን እንዲያውም እኔ አንድ የኢትዮጵያ ጥናት ዓለም አቀፍ ጉባኤ ላይ አቅርቤው ነበር ከአመታት በፊት 5ምሳኛ ዓመቱ ሲከበር እንዲያውም ልዩነት ያለው በእኛና በአውሮፓውያኑ መካከል ሳይሆን ኢትዮጵያ ራሷ ባላት ሁለት የተለያዩ አቆጣጠሮች በሶላርና በሉኒ ሶላር በፀሐይና በጨረቃው መካከል ያለው የስምንቱ ዓመት ልዩነት ች ወንበር እንላታለን እሷ ነች ቺቺ ስምንቱ ነች ፋሲካ ምትመራለን የክርስቶስ ፋሲካ መያዝያ 23 ቀን ነው ዘንድሮ የምንለው በ2016 አስልተን ነው በሂጅራም አሁን ስንቆጥር እናነሳለን ምናሳየዋል አሁን ለምሳሌ በጨረቃ ዛሬ መስከረም አንድ ቀን መስከረም 28 ቀን ነው በጨረቃ መስከረም አንድ ቀን በጨረቃ መስከረም 28 ቀን ነው ይህን ያገኘ ነው በ2016 ስልተን ነው እንደገና ዛሬ በአይሁድ አጣጠር በቤተ እስራኤል አጣጠር ኢሉል 28 ነው እስልምና አቆጣጠር በአመተ ሂጅር አቆጣጠር ዛሬ 28 ነው ዙል ሃጅ 28 ነው 1436 በኢሉል 28 77 ዓመተ ፍጥረት ይላል እነሱ ከአዳም ከአለም ፍጥረት ተነስተው ሲቆጥሩ ዘንድሮ 577 ነው የሚሉት እኛም መጽሐፍ ቅዱሱን ይዘን 78 እንላለን የስምንት ጉዳይ አይደለም እኮ እዚህ ላይ ምን ተመልከት እስቲ ኦሪት የተጻፈበት እብራይ አለ ስንት ይላል 5775 ዓመት ዓለም ይላል የገዙ መጽሐፍ ቅዱስ ስንት ይላል ይሄ ሰብአ ሊቃናት ነው የሚባለው የሰብቱ አጀንታ ነው የእነሱ ማሰሮቲክ ነው ስንት ይላል 758 ለምን ተለየ የምንከተለው ቨርዥን የተለያየ ነው ለምንስ በአይሁዶች ዘንድ መሲህ ገና ይመጣል ነው ስድስተኛው ሺህ ይመጣል አሁን በእነሱ ስድስተኛ ሺህ ውስጥ ነው ያሉት አምስት ሺህ ሰባት መቶ ሰባ አምስት እየጠበቁ ነው መሲህ ይመጣል እኛ ደግሞ በአምስት ሺህ አምስት መቶ አንድ መሲህ መጥቷል ክርስቶስ አመተ ምረት የምንለው እሱን ነው ስታይ ሁለታችንም መጽሐፍ ቅዱስ እንጠቀማለን ግን ያኛው ማሰሮቲኩ ያጎድለዋል ኦሪታ አይሁድ የሚለው ያጎድለዋል መቶ መቶ አሁን አዳም ሴትን ወለደ ይላል አዳም ሴትን በሁለት መቶ ሰላሳ ወለደ ይላል የግዕዙና ይሄ የሰብቱ አጀንተው የኦሪቱ ግን አዳም ሴትን በመቶ 30 ነው የሚለው መቶ መቶ ዓመት ያጎድለዋል እንደገና ሌላም ትውልድም የሚቀንሰው አለ የሴት ልጅ ቃይናን አለ ታች ወረድ ስትል ደግሞ የኖህ ልጅ ሴም አለ የሴም ልጅ ደግሞ አርፋክስድ አለ የአርፋክስድ ልጅ ቃይናን አለ በግዕዙም ሆነ በሰብቱ አጀንታው የአርፋክስድ ልጅ ቃይናን የቃይናን ልጅ ሳላ ይላል የአይሁዱ ግን የአርፋክስድ ልጅ ሳላ ነው የሚለው ቃይናን አጥፍቶታል አንድ ትውልድ የለም ስለዚህ ነው የእኛ 5500 የሆነውና የእነሱ 3761 የሆነው ከክርስቶስ ልደት በፊት ይሄ ነው ስለዚህ የተለያዩ መነሻዎች አሉ የተለያዩ አቆጣጠሮች አሉ ስለዚህ በፀሐይ እንቆጥራለን በጨረቃ እንቆጥራለን በፀሐይና ጨረቃ ጥምር አቆጣጠርም እንቆጥራለን ይሄ ብዛ ቀለንቶን የተለያዩ አቆጣጠሮች አሉን ብለን ምንኮራበት ነው ምናልባት ነው አሁን የ2016 ጉዳይ አመት ነው አመት አበቅቴ ነው ምን ማለት ነው አበቅቴ ይለዋል ኢፓክት ይለዋል ከግሪክ ቃል ጋር ይዛመዳል ምን ማለት ነው የአመት ትርፍ ማለት ነው አሁን አንድ አመት ስንል ምን ማለት ነው 365 ቀን እንላለን አደለ አንድ አመት 365 እንላለን ሽሩፍራፊን ትተን ይሄ በፀሐይ ነው እያንዳንድ ወር በእኛ አቆጣጠር 3030 ብለ 12 ጊዜ 30 360 ሲደመር አምስት 365 ብለ ታስቀምጣለ በጨረቃ አቆጣጠር አሁን ያቺ ቅድም ኒሳን 14 ሚያዚ 14 ያልኩ ደግሞ አመቱ 354 ቀን ነው አንድ የመጀመሪያ ወር 29 ቀን ነው ሁለተኛ ወር 30 ነው አን 29 አንድ 30 እያለ ስድስት ታጎድላለች 354 ቀን ይሆናል ማለት ነው የጨረቃ ዓመት 354 ቀን ነው የፀሐይ ዓመት 365 ቀን ነው ልዩነቱ ቀድሞ አመቷን የምትጨርሰው ማነች ጨረቃ ነች በስንት ቀን ታንሳለች በ11 ያቺ ትርፍ 1 11 አበቅቴ ትባላለች ያስራሃን ዳብቲ ጉዳይ በያስራዘጠኛ ዓመቱ ትመላለሳለች አሁን የ19 ዓመት ሳይክል ከጀመር አሁን ሶስተኛ ዓመት ላይ ይዘናል ሁለትሺ ስምንት ሶስተኛ ዓመት ላይ ነው አምና ሁለትሺ ሰባት ሁለተኛ ነው ሁለትሺ ስድስት አዲስ 19 መት የጀመርንበት ነው ሳይክል ዓመቱ ፀሐይና ጨረቃ እኩል አመታቸውን በአንድነት ይጀምራሉ በአንድነት እኩል ይጀመራሉ 354 ቀን ሆኖ እሷ ፀሐይ 365 ሆና እንዴት በ19 ዓመት ተመልሰው ይገናኛሉ ቢሉ በየሶስት ሶስት ዓመቱ አንዳንድ ወር ሰግር ያደርጋሉ ይሄ ሊፕ ተጨማሪ ምን 13ተኛ ወር ይመጣል ልክ አሁን አንደኛ ዓመት አለ ሁ 2006 ሁለተኛው ዓመት 2007 ነው አሁን 2003 ላይ 13ኛ ወር የጨረቃ ይጨመራል በዚህ 13ኛ ወር ላይ ዓመቱ 354 መሆኑ ይቀርና 384 ቀን ይሆናል የጨረቃ ዓመት ይሄ ማስተካከያ ነው ሰባት ጊዜ 30 በ19 ዓመት ውስጥ ሰባት ጊዜ ይጨመራል ማለት ነው እና ይሄንን ነው የሚያሳይ ይሄ ምንን ይመራልናል የሌሊትን ቁጥር ይነግረናል የጨረቃን ቁጥር ይነግረናል በአላትን ሙሉ ያመጣልናል እና ለየት ያለ የአቆጣጠር ስርዓት የአቆጣጠር መንገድ የሚያሳይ ነው ምናልባት እዚች ላይ ቀን ከየት ነው የሚጀምረው በስን ሰዓት ነው የሚጀምረው እኛ ኮ ኒውር አዲስ ዓመት ገባ አሁን ዛሬ መስከረም አንድ ቀን አዲስ ዓመት መግባቱን እኮ መከላከያ በመድፍ ተኩሶልናል ሁል ጊዜ መድፍ የሚተኮሰው ሁለት ሰዓት ነው ሲቪል ካሌንደሩ ላይ ተመስርተን ማለት ነው ሌላ ደግሞ አለን ሊተርጂካል ደይ የቤተ ክርስቲያን ቀን የምንለው ከየት ነው የሚጀምረው ከዋዜማ ነው ማታ ነው የሚጀምረው ማታ 12 ሰዓት አሁን የመጽሐፍ ቅዱሱ ራሱ እኮ ይናገርሃል እግዚአብሔርም ሁለት ታላላቃት ብርሃናትን አደረገ ትልቁ ብርሃን በቀን እንዲሰለጥን ትንሹን ብርሃን በሌሊት እንዲሰለጥን ከዋክብትንም ደግሞ አደረገ እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው በቀንም በሌሊትም እንዲሰለጥኑ ብርሃንና ጨለማንም እንዲለዩ ብርሃንና ጨለማንም እንዲለዩ ጨለማ የራሱ ስራ አለው ብርሃን የራሱ ስራ እግዚአብሔርም ያ መልካም እንደሆነ አየ ማታም ሆነ ጠዋትም ሆነ አራተኛ ቀን ስለዚህ የዕለት መጀመሪያ ማን ነው በዚህ መሰረት ማታም ሆነ ጠዋትም ሆነ አራተኛ ቀን ያቺ ማለት ነው ሰዓተ ሌሊቱ ትቀድማለች ሰዓተ ማዕልቱ ይከተላል ማለት ነው የ24 ሰዓት መነሻውን በሊተርጅ ካልዴ ይህንን ነው የሚያሳይ ስለዚህ ይሄ መሰረታዊ ነገር ነው ለኢትዮጵያ ቤተ ክርስቲያን የዘመን አቆጣጠር መሰረቱ ምንድን ነው ብንል ዘፍጥረት አንድ 14 ነው ዘሌዋውያን ላይም እንደዚሁ አስቀምጦላቸዋል ሰንበትን የፋሲካን የመከርን የአመት መባቻ ነው አሁን ኒሳን 14 ብለናል የጨረቃ መያዝ 14 መነሻው ማን ነው ጥቅምት አንድ የጨረቃ ጥቅምት አንድ ነው የአይሁድ አመት መባቻ ጥቅምት አንድ ወይንም ትሽሪ አንድ ትሽሪ አንድ ይላታል ያችን ምን ማለት ነው መለከት የሚነፋበት ነው የዛን ጊዜ ፍስ የአይሁድ ፋሲካ መቼ እንደሚውል ከመቶ ዘጠና ቀን በኋላ ይውላል አሁን ች ጥቅምት አንድ ማለት የጨረቃ በእኛ መስከረም አስራ አምስት ና ጥቅምት አስራ ሶስት መካከል የምትመላለስ ነች ትሽሪ አንድ ወይንም ጥቅምት አንድ በአለመጥቅ እንላታለን ይሄ የአይሁድ መባቻ መጥቅ ማለት ደወል ማለት ነው ትራምፔት የሚነፋበት መለከት የሚነፋበት ገብተዋል አዲሱ ዘመን ገብቷል ፍስ ደግሞ በዚህ ቀን ይውላል ብሎ የሚያመጣበት መያዝ 18 ቀን ፍንስ ነው ብሎ ይላል ስለዚህ የክርስቶስ ፋሲካን ለማወቅ የአይሁድን ፋሲካ ማወቅ ያስፈልጋል የአይሁድ ፋሲካን ለማወቅ ደግሞ የአይሁድ መባቻን ማወቅ ያስፈልጋል ኢፓግሜን ይሉታል ኢፓግሜን ማለት ተጨማሪ ማለት ነው እንግዲህ ቦላሌ አለ ቁምጣ ሱሪ አለ ወሩን በሰላሳ ስታደርገው በቦላሌ ረዥም ሱሪ ስታደርገው ቁምጣ ደግሞ ጳግሜን አመጣት አለ ሀሳበ ግንድ የሚል አገላለጽ አለ ሀሳበ ግንድ ማለት እጽዋት አዝርእቱን ብያሃለሁ አንዱም የዘመን መለኪያ ናቸው ብለናል ትልልቅ ዋርካዎች አሉ ወይም እንዲህ ስታያቸው ሰፋ ብሎ ይታያሉ እሱን ሀሳበ ግንድ ይሉታል ዘመኑን እያን ግንዱ ራሱ አንድ አመት ነው እና እንዲህ ስታደረገው አስራ ሁለት ቅርንጫፎች አሉት አስራ ሁለቱ ቅርንጫፍ ደግሞ እያንዳንዱ እንዲህ ደግሞ ሰላሳ ሰላሳ ቀናት ፍሬዎች አሉት አንዲት ትንሽ ቅርንጫፍ ግን ባላ አምስት አለች ስድስት እሷ አለች እሷ ደግሞ ልዩ አተረጓጎም አላት የጁሊያን ካሌንደር ጁልስ ሴዛር ሲመሰርተው ከመመስረቱ በፊት እዛ ሮማውያን ይቆጥሩ የነበሩት በምንድን ነው ብለን ብንጠይቅ ምናገኘው የጨረቃ አቆጣጠሩ በጨረቃ ላይ ተመስርተው ነው ሲቆጥሩ የነበሩት ወሮቻቸውም ወደ አስር አድርሰውት ነበር ሶስት መቶ አራት ቀንም አድርሰውት ነበር ሰፊ ነገር ነው እንደ ዋና ዋናውን ነጥብ ላንሳ ና ብዬ ነው እና ወደ እስክንድሪያ በመጡበት ጊዜ ነው እዛ አካባቢ ያለውን የአቆጣጠር መንገድ አዩት የፀሐይ አቆጣጠር ነው የሚከተሉት ይሄ የፀሐይ አቆጣጠር ቅልጥፍ ያለ ሆኖ አገኙት ስለዚህ ወረሱት እና ምንድን ነው ያደረጉት ይሄ የፀሐይ አቆጣጠር ከአባባይ ላይ የተመሰረተ ነው በጥንት ግብፃውያን የተመሰረተው ማለት ነው የአባይ ሙላት ነው የአባይ ሙላት በተለይ ጫፍ የሚደርሰው መስከረም ላይ ነው ቲቶ አንድ ነው ቲቶ አንድ ላይ ነው በእኛ መስከረም አንድ ማለት ያ ነው እዛ ላይ ሄዶ ሲቦላ እሱ ብቻ መሙላት አይደለም ሲረስ የምትባል እንዲያው ኮከባለች አለች የምትታይ አመት ጠብቃ ብቅ የምትል የአባይ ሙላትና የእሷ መገናኘት የዘመኑን ምልክት አዲስ ዘመን መባቱን በዛ ነው የሚያውቁት የሚሰሩት ይሄ አለ እንግዲህ አሁን ቅድም የተለያየ ባህላዊ መልካ ምድራዊ አነሳስ ብለን የምናመጣው ነገር አለ ከእርሻ ጋር ተያይዞ ይሄ የሰኔን የክረምቱን ወቅት ይዘን ራሱ የምናነሳው ነገር እንዳለው ሁሉ ማለት ነው ስለዚህ ያንን ካሌንደር የ365 ቀንን ከዛ በኋላ ነው ሊፒር ደግሞ ጳግሜ ስድስትም ቀጥላ ነው የተጨመረችው 366 የሚለውን ያመጣው ስለዚህ 46 ቢሲ ይ። የጁሊያን ካሌንደር መጣ መነሻው ምንድን ነው የሱ ማርች ላይ ነው መጋቢት ላይ ነው እንግዲህ ይሄ የአመት መነሻ ብሎ ያስበው እዚህ ግን እኳል መስከረም አንድ አቡሻክርም ጽፎታል በአንቀጹ ላይ ኢትዮጵያ ሁለት ታሪክን ያደርጋሉ ይላል ምንድነው አመተ እና ። አመተ ዓለምን ይሄ አመተ ምህረትን ይጠቀማሉ ይላል መስከረም ላይ ይብታሉ ይላል እንደ ግብፃውያን የኢትዮጵያም አመት መስከረም ላይ ነው ይላል መቱ ስንት ቀን ነው በሚለው ላይ 365 የነበረውን ከጁሊየስ ጋር ተያይዞ የሚነሳ እቺ የዛን ጊዜ 365 አንድ አራተኛዋ በአራት ዓመት አንድ ሙሉ ቀን ይሆናል የሚለው ነገር መጣ ጥሩ ነው አብሮ የተሳሰረ ማለት ነው ስለዚህ እኛ መስከረም አንድ ቀን ስንል በጁሊያን አቆጣጠር ኦገስት ነው ምኑ ላይ ነው የኢትዮጵያ ካሌንደር የጁሊያን ካሌንደር የሚያሰኘው መስከረም አንድ ማለት እና ኦገስት 29 ማለት ትዩ ሆኖ ይመጣሉ እንጂ አንደኛ በወር አመዳደባችን በቀን አመዳደባችን በአመት አቆጣጠራችን አንገናኝ እንግዲህ ያቺ የጁሊያን ካሌንደር አለች መሰረት ስለዚህ ምስራቆችም ምዕራቦችም በአንድነት ጁሊያን ካሌንደርን ሲጠቀሙ ኢትዮጵያና ግብፅ ደግሞ የራሳቸውን ያቆጣጠር መንገድ እኛ ኢትዮፒክ ካሌንደር እንላለን እነሱ ኮፕቲክ ካሌንደር ይላሉ የኢትዮጵያ ባህር ሀሳብ የኮፕት የግብጽ ባህረ ሀሳብ እያስተያየን አብረ ነው የመጣ ነው እንግዲህ 325 የኒቅያ ጉባኤ ላይ የዚህ የካሌንደር ጉዳይ በተለይ የፋሲካ አከባበር የፀሐይ አያስቸግርም ታሳስ 29 ገና ነው ጥር 11 ጥምቀት ነው ጥር 6 ግዝረት ነው ነሐሴ 13 ደብረ ነው አያስቸግርም ቋሚ አሁን ግን ምንድነ ይቺ ጥላ የሆነለት የውሪቱ ፍስ ፋሲካ አንድ ላይ መዋል የለበትም ህግ ድንጋጌ ወጥቷል ምንጊዜም ክርስቶስ ፋሲካን የሚጠብቁ ሶስት ነገሮች አሉ አንደኛ እሁድ እሁድ መዋል አለበት እሁድ የሚከበረው ክርስቶስ ስለተነሳበት ነው ሁለተኛ ከአይሁድ ፋሲካ ከሚውልበት ቀን ቀጥሎ ያለው እሁድ መዋል አለበት ጨረቀዋ ሙሉ ከሆነችበት ቀን ቀጥሎ ያለው እሁድ ሶስተኛ ቀንና ሌሊት እኩል ከሚሆኑበት ይሄ ይባላል 12 12 ሰዓት ከሚሆኑበት ከመጋቢት 25 በኋላ ይላል እነዚህ ሶስት ምሰሶዎች አሉ ሶስት ምሰሶዎች ማንን ይጠብቁታል የክርስቶስ ፋሲካን ይጠብቁታል አመቱን አኖ ዶሚኒ ነው የሚሉት አመተ እግዜ ነው የሚሉት እሱም የራሱ ቻለ ታሪክ አሉ የጌ አመተ ይለያያል አመተ አሁን ልክ አሁን አሁን መስከረም አንድ 208 ላይ በግሪጎሪያን ካሌንደር በጁሊያን ካሌንደር 2015 ኤዲ ነው የሚለው የጌታ አመት ተብሎ ነው እኛ 208 አመ ብለን እንደገና 2016 በፀሐይና ጨረቃ ብለን ስንይዝ ማለት ነው እዚህ ላይ ለምንድን ነው ጨዋታው የመጣው በኋላ ነው ስድስተኛው ሴንቸሪ ላይ ዲዮናሲዮስ ሲመጣ ይህን የፋሲካ ወጣት መንገድ ለሮማውያን ለማሳየት እስክንድራ ሄዶ ሲያጠና በ 24 ዓ ምት ነው 524 ዓ ሲያጠና 524 ዓ ምት በፀሐይ ነው ስለዚህ ፋሲካን ለማወቅ የቺያ በቅቴ ጉዳይ ስላለች ስምንትን መደመር እንዳለበት ነው የተማረው አምስት 3 ሁለት ሆነ በአምስት 3 ሁለት የፀሐይና የጨረቅ አቆጣጠር በእኛም አምስት መቶ ሰላሳ ሁለት በአምስት መቶ ሀያ አራት ዓመት በሁለቱ አቆጣጠር ማለት ነው ይሄን ይዞኑ የፋሲካ ወጣጥን የተረዳው ስለዚህ ምን አደረጉት መደበኛውን ካላንደር በሶላር ማድረግ ትተው በሉኒ ሶላር አደረጉት ሚክስ አድረጉትና አምስት መቶ ሰላሳ ሁለትን ያዙት ልክ አሁን 2015 እንደምንለው እነሱ እንደሚሉት አሁን ጃንዋሪ ላይ 2015 ነው ጃንዋሪ ላይ 2016 የሚቀጥለው ይመጣል ያንን ይዘው ነው ምን አደረጉት ሉኒ ሶላርን ሶላር አደረጉት እኛ ግን ሁለቱን ለይተናል በሶላር 208 በሉኒ ሶላር 2016 እንላለን አሁን ገና ከጁሊያንን አቆጣጠር ከሚከተሉት ምስራቅ አውሮፓ ቢዛንታይን ኦርቶዶክሶች ጋር አንድ ላይ ነው ገናን የምናከብረው ፋሲካንም አብረን ነው የምናከብረው እሱ ያገናኘናል ግን ቁጥሩ ግን መነሻችን ይለያል አንዱም ይለየም ቋሚን ነው ኦርቶዶክስ ሩሲያ ሩማንያ ቡልጋሪያ የምትላቸው በሙሉ ሌሎቹ ምስራቆቹ የጁሊያን ካሌንደርን ነው በቸርች ካሌንደር የአመቱ መባቻቸው የነሱ ሴፕቴምበር አንድ ነው እንጂ ጃንዋሪ አይደለም በቤተክርስቲያን አቆጣጠር በሴኩላሩ ነው ጃንዋሪ ላይ የሚያደርጉት ስለዚህ ያቺ መስከረ ሴፕቴምበር አንድ አሁንም ሴፕቴምበር አንድና የኛ አሁን አይገናኝ የኛ መስከረም አንድ ኦገስት 29 የነሱ ኦገስት 29 ብለው ከዛ 30 31 አንድ ብሎ ከአራት ቀን በኋላ ያከብራሉ የቤተ ክርስቲያኑን አዲስ አመት ብለው ማለት ነው በኛ ግን ይሄ ነው እንግዲህ ጁሊያን ካሌንደር ይሄንን ይዛል ራሱ የዲዲስ የሚባል መጽሐፍ አለን ሐዋርያት ያስተማሩት ምንድን ነው የሚለው የጌታችንን ልደት በሀሳበ ግብፃውያን ታሳስ 29 ኪያክ 29 ማለት ነው በሐሳብ እብራውያን ታሳስ 25 ይላል ዲሴምበር 25 ዲሴምበር 25 ማለት ነው በኒቅያ ላይ በተደነገገው መሰረት ዲሴምበር 25 እና ታሳ 29 ኢኩቫለንት ናቸው አሁን ምንድነው ምስራቆች ገናን ሲያከብሩ ዲሴምበር 25 ብለው ነው በማን ከኛ ጋር ታሳ 29 ጋር ይገናኛል ምዕራቦች ደግሞ ክሪስማስ ብለው ዲሴምበር 25 ብለው የሚያከብሩት በእኛ ታሳስ 6 ነው አስቀድመው ነው የሚያከብሩት አይደለ ግን እነሱም ዲሴምበር 25 ብለው ነው የሚያከብሩት ክርስቶስ አንዴ ነው የተወለደው ዲሴምበር 25 ወይም ታሳስ 29 ምስራቁ የሚያከብረው ምዕራቡ የሚያከብረው ግን አንድ ነው እኛ የምናከብረው አንድ ነው ታሳሳ 9 ነው ምስራቅም ምዕራብም ይሄ ልዩ ይሄ ያመጣው ምንድን ነው አስራ ክፍለ ዘመን ላይ ቀንና ሌሊት ማነው አመቱን ዞራ ለመጨረስ የሚፈጅባት ጊዜ ስድስት ሰዓት አይሞላም አምስት ሰዓት አርባ ደቂቃ ነው ነው ስለዚህ እንቁረጥ ብለው ነው አስራ ላይ ኦክቶበር አራት በማግስቱ ኦክቶበር መሆን ሲገባው አስራ አምስት አደረጉት እኛ እንቀበልም ብሎ ምስራቆቹ አይሆንም አሉ ያዛበዋል እንዲሁም አንዳንድ ሊቃውንት እንደሚሉት የምስራቅ ሊቃውንት በግሪጎሪያን የሚከበሩት ተዘዋዋሪዎቹ ነፋሲካ በዓላት ሌሎቹም ተያያዥ ቋሚ ሆነዋል ዘመን ከሚሞሸርባት አመት ወደሚቀመርባት ወደኛዋ እንቁጣጣሽ ወደ አዳያዋን ስናሽ ወደ ርእሰ አውደ አመት ቅዱስ ዮሐንስ ከ757 ዓመ ዓለም ወደ 7508 ዓመ ዓለም እንኳን አሸጋገራችሁ ከ207 ዓመት ስጋዌ ወደ 28 ዓመት ስጋዌ ከ215 የፀሐይና የጨረቃ አጣጠር ወደ 216 የፀሐይና የጨረቃ ጥምር የኢትዮጵያ አጣጠር እንኳን አሸጋገራችሁ የዘመኑን መልካምነት ከዘመነ ሉቃስ ወደ ዘመነ ዮሐንስ እንኳን አሸጋገራችሁ አመተ ፍስሐነት እመኛለሁ ክብረት ስጥልን የከርሞ ሰው ይበለን ስነ ስቡ በሰማያ ስቡ በሰማያት ምስኩነ ምስኩነ ስቡ በሰማያት ስቡ በሰማያት የምትመሰክር በፍጥረት አንደበት በፍጥረት አንደበትስ